የመረጃ ነጻነት በኢትዮጵያ በሚል ርዕስ አዲስ መጽሐፍ ሲመረቅ በቦታው ተገኝተናል። ምክንያት የሆነው ደግሞ መጽሐፉ መነሻውን ያደረገው የመጀመሪያ ዲግሪ መመረቂያ ጽሑፍን ነው። ይህም የሼልፍ ሲሳይ ሆኑ ጥናቶችን ያነሳሳል የተባለለትም ጭምር ነው። ለመጀመሪያ ዲግሪ ማሟያ የጻፈውን ጥናታዊ ጽሑፍ መሆኑን ሲጠቅስ እጅግ ነው የገረመኝ። ይሄ ብዙ የተለመደ አይደለም። የመጀመሪያ ዲግሪ ማሟያ ጥናት ለተማሪው አንድ ግብ ከመሆን አልፎ ሌሎችም ሊካፈሉት የሚችል ብዙ ነገር ሊወጣው እንደሚችል ማሳየት መቻል ቀላል አይደለም። መረጃ እስትንፋስ ነው። ያለ መረጃ ኑሮ ህይወት አይገፋም። ተወዳድሮ ማሸነፍ አይቻልም። በሰላም ሁሉ ለመግባትም በአጠቃላይ ለዕለት ተዕለት እንቅስቃሴያችን መሰረታዊ ከሚባሉ ሰብአዊ መብት ጥያቄዎች ውስጥ አንዱ የመረጃ ጉዳይ ነው የሚሆነው። በእለቱ በክብር እንግድነት የተገኙት የኤፌድሪ ህዝብ ተወካዮች ምክር ቤት አፈ ጉባኤም አቶ ታገሰ ጫፎ የመጻፉን አጋዥነት በንግግራቸው ይጠቅሳሉ። ቀደም ብሎ ስራ ላይ የነበሩ የተለያዩ ህጎች እንደገና እየተፈተሹ ሲሆን ከነዚህ መካከል የመገናኛ ብዙሃንና የመረጃ ነጻነት ህግ ይገኝበታል። ዛሬ በዚህ ስፍራ ተገኝተን የምናስመርቀው የአቶ አማኑኤል አብርሃም መጽሐፍ ለዚህ ስራችንም ፋይዳው የላቀ እንደሆነ እምነት የጸኑ ነው። የመረጃ ነጻነት ጉዳይ በሚነሳበት ጊዜ ከአንድ ምንጭ የሚፈልቅና ወደ ተለያዩ አካባቢዎች የሚፈስ መሆን የለበትም። የተለያዩ አመለካከቶች ያለምንም ገደብ መንቀሳቀስ መንሸራሸር አለባቸው። የዚህ መጽሐፍ አንዱ ዓላማም ሁሉም ህብረተሰብ ክፍል የየበኩሉን አስተዋጽኦ እንዲያበረክት በነጻነት ሐሳቡን እንዲያራምድ ኮርካሪ የሆኑ አጀንዳ ሆኖ በህብረተሰብም በመንግስት ዘንድም ከፍተኛ ትኩረት ተሰጥቶ ወደ ህብረተሰባዊ ለውጥና ለአሁን ለተጀመረው የለውጥ ሂደት የበኩሉን አስተዋጽኦ እንዲያበረክት ታስቦ ነው። የመረጃ ነጻነት በኢትዮጵያ መጽሐፍ ምረቃ ላይ የተገኙት እንግዶችም ልምዳቸውንና በመጽሐፉ ላይ ያላቸውን ሂስም አቅርበዋል። መጀመሪያ ማስተዋቂያ ሚኒስቴር ሲቀጠር በ79 ነው እና ማስተዋቂያ ሚኒስቴር ግቢ ውስጥ እስከ ገባው ድረስ ማለት ነው እስከ በሩ በጣም ጋዜጠኛ ነበርኩኝ። ወሬዎችን የመፈለግ ሁሉን መረጃ የማቅረብ እና በሁሉም ቦታ ላይ ትኩረት የምሰጥ እንደዚህ አድርጌ ነው የማስበው። ልክ ማስተዋቂያ ሚኒስቴር ግቢ ገብቼ ዜና ክፍል ሲቀጠር መጀመሪያ የተነገረኝ ይሄ ለምን አላወራም ብሎ የሚጠይቅህ ማንም የለም። ይሄ ለምን አልክ ተብለ ግን ብዙ መከራ ልትቀበል ትችላለህ። ስለዚህ የጋዜጠኛነት ህይወትን የመረጃ ፍለጋ እንትን የምታስተካክለው አሁን ነው የሚል ምክር ነው የደረሰኝ፣ እንግዲህ ከነባሮቹ ማለት ነው። ስለዚህ ከመጀመሪያውም የወሰድኩት እኔ የምታወቀው በውጭ ዜና ነው፣ ያለ ምክንያት አልነበረም። የውጭ ዜና ላይ እንደፈለግኩ መተንተን እችላለሁ። ስለዚህ ሳዳም ሁሴን ጠረጴዛውን እንደለቁ እችን ጽዮናዊት ምናምንቴ እያልኩኝ መስራት እችላለሁ። ማንም ጠይቆኝ አያውቅም። ወደ አገር ውስጥ ዜና ስትመጣ ግን ፈተናው ብዙ ነው። ለእኔ ይሄ መጽሐፍ የሚነግረኝ ነገር አንብቤ ስጨርስ እንዴት የሚዲያ እንትን የኢንፎርሜሽን አክቱ ወይም የመረጃ ነጻነት ህጉ የእንጀራ ልጅ እንደሆነ ባለቤት እንደሌለው የሚፈልገው እንደሌለው ሳይፈልግ በኤሊቶች ምክንያት በልሂቃን ምክንያት የተሰጠ ባለቤት ባለመኖሩ ምክንያት ተከራካሪ የሌለው እንደሆነ በዚህ ምክንያት ብዙዎቻችን አለመጠቀማችን ነው። ተግዳሮቶች የሚሉት ላይ ግን ተግዳሮቶቹን ለማስተካከል ሙከራ ቢደረግ፣ እኔ ተግዳሮቶቹን የወሰድኳቸው እነዚህ ተግዳሮቶች ቢስተካከሉ የመረጃ ነጻነት ይረጋገጣል የሚል ነጥብ ላይ እንደርሳለን የሚል ነው። ችግሩን 50% ያወቀ በሽታው እንዳገኘ ይቆጠራል በሚባለው አይነት በስፖርት ፕሮግራም የለቀቀው ዜማ ስሙ የኳስ መዝሙር ጣዕሙ ጦር ጉማ፣ ከዚህ ዘር ተወልደን ከዚህ ንጉሥ ግርማ ብንሆን ይሻለናል ከተሸነፍንማ። እኛም ደጋፊዎች ይህንን ስንሰማ ሽንፈትን በጸጋ መቀበል ቢከብደን ጎል ሲቆጠርብን ወደ ሜዳ ወርደን የቆመውን ሁሉ ጨርግደን ጨርግደን ካደረስነው ጉዳት አዲስ ዜና መዘህ
በስልክ መስመር ላይ አንድ አላፊ ጋብዘ ስቲግል ሲያርጉልን ምንድነው ሰበቡ? ሽባጥሩን ዘለው ለምን ሜዳ ገቡ? ምን ያህል ልጅ ሞተ? ምን ያህል አዋቂ? ብለ ጠይቀሃል ዋናው ተጠያቂ። የአሜሪካ ህገ መንግስት አባት ተብሎ የሚታወቀውን ጀምስ ማዲሰንን በመጥቀስ መጽሐፉ ላይ እንዲህ ተካቷል። ጠንካራ መረጃ ወይም መረጃ ለማግኘት የሚያስችል ምቹ አሰራር የሌለው ዝነኛ መንግስት ማለት በማዝናናት ጀምሮ አጨራረሱ አሳዛኝ ሊሆን የሚችል ተውኔት ማለት ነው። እውቀት ለመቼውም ቢሆን ድንቁርናን ትገዛለች ይላል። ያደጉት ሀገራትም ወደው አይደለም መረጃን የከፈቱት። መረጃን ክፍት በማድረጋቸው በሀገራቸው ተጨባጭ የሆኑ ለውጦች፣ ህብረተሰባዊ ንቅናቄዎችን በህብረተሰቡ ውስጥ በርካታ ለውጦችን ያስመዘገቡ መሆናቸው ለእኛም አሁን ለጀመርናቸው የለውጥ ስራዎች ከፍተኛ አስተዋጽኦ ስለሚኖረው ነው።